ሀዲስ አለማየሁ ባላለው የመድረክ ስም ሀዲንቆ ሌላ ቃል ይመስላል ግን ስሜንና ማሲቆን አንድ ላይ በማድረግ የተፈጠረ ስም ነው። እንግዲህ ሳይክል ሰርከስ ኢትዮጵያ ብዙ ሰዎችን ያወቁበት ጓደኞችን ያገኘውበት እንዲሁም ብዙ ልምድ ያካበትኩበት ጊዜ ነው ቦታ ነው። በመስንቆ ላይ ዳራያ መጠቀመው ብዙ ጊዜ የድሮ ሙዚቀኞች አዝማሪዎች ናቸው። በዛ ጊዜ ብዙ አንደኛው ባህሩ ቃኝ ነው ያሽጋዱ ባለ በዛን ዘመን አዝማሪ በሚጠላበት ጊዜም ያንን ችግር ተቋቁመው ያንን ሙያ አሻግረው ለናል ለዚህ ዘመን ልጆች። ብዙ ጊዜ አዝማሪ የተባለ ያው ሲወገዝና ብዙ ቤተሰብ ሲናቅ ነው መናቀው ማዘር እንደው በደንብ ኢንስፓየር አድርገኝ ነበር በደንብ በርታት ላይ ነበር ሞቲቬት አድርገኝ ነበር እመጣለሁ ብለህ ሌላ እንደላመጣ ወረድረስ ያለ ደብገና ዛሬ መጣ። እዛ ቤት ውስጥም ቡና ሲፈላ ጎረቤት እናም ተሰብስቦ አንዳንድ ነገሮች ሲሆን መሰንቆ ቀግድ ነው ቤት ውስጥ አለ። ጎረቤትም ሲኬድ ሰው ብርቱካንና ሙዛን ጠልጥሎ ሲሄድ እኔ ግን ማሲንቆ እንጂ ሄደው ተምሬ ከተመረቅኩበት ስራ ይልቅ ሞር በዚህኛው ስራ በመሰንቆ ስራ ወይም በሙዚቃው ስራ በደንብ ህይወቴን ያቀፈው የመረሁበት ነው ብያስ። ሴቶቹ አይወዷትም የላቀው ሴቶቹ አይወዷት ምን ነው ሴቶቹ አይወዷትም በል ሴቶቹ አይወዷትም እኔ አውቃለሁ መላ እኔ አውቃለሁ መላ እዝገር የሰጣትን እዝገር የሰጣትን የድሏል ትበላ አውነት ነው አውነት ነው አውነት ነው። ክራር ሞክራለሁኝ ዋሽንግተን ሞክራለሁ ፒያኖ እንዲሁም ጊታር ላይ ማንዳንድ ነገሮች ሞክራለሁ። ማለት መሰንቆ ከሌሎች ሙዚቃ መሳሪያዎች ጋር ያለው ግንኙነት ምን እንደሚመስልና ሼር የሚያደርጋቸው ነገሮች ምን እንደሆኑ በግልጽ ለማወቅ ነው። ባላንድ ገመድ ሙዚቃ መሳሪያ ማሲንቆን የሚመስል ሌላ አገሮችም አይቻለሁ አፍሪካ ውስጥም ከአፍሪካ ውጪም። አብዛኛው አንዳንዶቹ አፍሪካ ውስጥ ያሉት ይመሳሰላሉ እንደውም በፈረስ ጭራ ነው ኦልሞስት ማሲንቆን ይመስላል። አንዳንዱ ለምሳሌ እረባብ የሚባል አለ አይቻለሁ። ሁሉ ነገር በጭራ ነው የሚሰራው መምቻውም እንደ ማሲንቆ ደጋን ነው ግን ትንሽ ለየት የሚለው አጫዋወቱና ቦክሱ ትንሽ ክብ ነገር ነው ለየት ይላል። እንደኛ ዳይመንድ ቅርጽ ወይም አራት ማዕዘን ቅርጽ የለውም። የኢትዮጵያ ሙዚቃ እንደ ሙዚቃ ብቻ ሳይሆን ምንም ባህልም ምንም የሚገድበው ነገር እንደሌለ የሆነ አጥር የለም በሙዚቃ መካከል ራሱ አንድ ቋንቋ ነው። ዳንቺ ሁሉ የተይ ምርር ያጣ
እንግዲህ ከትልልቅ ሙዚቃ ባለሙያዎች ጋር መስላት እድሉን አጋጥሞኛል። ለምሳሌ ከትልቁ የኢትዮ ጃዝ አባት ክቡር ዶክተር ሙላቱ አስታጥቂ ጋር ከሀገሮችም ቤልጅየም ላይ እንደዚሁ ቤቲጂ ያፎን ነብዘሪ ተከበደ ዘሩ ባቤል ሞላ ጋር እንደ ኢንዱስትሪ ሙዚቃችን በደንብ በነሳራበት እንደ ኢንዱስትሪ ብንይዘውና ባለሙያዎቹ ራሳችን ክሬቲቭ የመሆን ወይም ግጥም አዲስ ፈጠራዎችን የሚያዝ ነገሮች ቢኖርን እንደ ሀገር ደግሞ መሰረታዊ የሆኑ ሰውነት ባህሪ ላይ የሚሰሩ ሙዚቃዎች ትንሽ የተራብን ይመስለኛል እዛ ላይ ይሰሩ ባይኔ ሙያውን ደግሞ በደንብ ጠንክሮ ካልሰራ ወይም በደንብ ካልተያዘ እርግጠኛ ነኝ የሆነ ሰዓት ላይ ያዋርዳል። ግን ይዞ መገኘት በጣም ያስፈልጋል። ስለዚህ አንን ሳናደርግ ስንቀር ከባድ በጣም የሰው ፊት በጣም ከባድ ነው መድረክ ላይ ሆኖ ማየት። ስለዚህ ከኑሮ ጎን ለጎን የሰው ፊት በጣም ይከብዳል ማለት ይችላል።